ቀኑ በጣም ደስ ይላል ኢቮ እለቱን ከሲሞኒታና ከሶስቱ ቆንጆ ሴት ልጆቹ ጋር በመሆን የምስራቁን ቪላ እየጎበኘ ቢያሳልፈው ጥሩ እንደሚሆንለት አሰበ ኢቮ ከሚስቱ ጋር እጅ ለእጅ ተያይዞ ባስደናቂው የቲቮላ አዝድ ውስጥ ተንሸራሸረ ሴቶቹ ልጆቹ ከሰው ሰራሾቹ ፏፏቴዎች ውስጥ ውሃ እያፈሰሱ ለመራጨት ከፊት ለፊታቸው ይሯሯጣሉ የምስራቁ ቪላ ከሮማ በስተሰሜን ምስራቅ ብዙም የማይርቅ በሳቢን ኮረብታዎች ላይ ከፍ ብሎ የተቆረቆረ ሲሆን ኢቮ ይህንን ቪላ ብዙ ጊዜ ጎብኝቶታል ሁሌም ከላይ ሆኖ ቁልቁል ግማሽ ደርዘን የሚሆኑትን የሚንፎለፎሉ ሰው ሰራሽ ፏፏቴዎች ሲመለከት የተለየ ደስታ ይሰማዋል ፏፏቴዎቹ የተለየ ቅርጽ ያላቸውና ቅርጻቸው እጅግ በጣም ያማረ ነው ከዚህ በፊት ዶናቴላንና ሶስቱን ወንዶቹን ልጆቹን ወደዚህ ስፍራ ይዟቸው መጥቶ ያውቃል በእውነቱ በጣም ወደውት ነበር ኢቮ ስለነሱ ሲያስብ ሐዘን ተሰማው ሰውነቱን በጥፍሮቿ ተልትላ ከለቀቀች በኋላ ዶናቴላን አይቷትም ሆነ አነጋግሯት አያውቅም እንዴት እንዳውሪ እንዳደረገችውና እንደቦጫጨረችው አሁንም ድረስ ያስታውሳል ምን ይላል እንደምትጸጸትና እሱም እንደሚናፍቃት ያውቃል ይሁንና እሷም ልክ እንደሱ ትንሽ ብትሰቃይ መጥፎ አይሆንም በአምሮ ውስጥ የዶናቴላን ድምጽ አቃጨለበት ልጆች በዚህ በኩል ነው ስትል ሰማት ድምጿ አጠገቡ ያለች ያህል ጥርት ብሎ ተሰማው ፍራንቺስኮ ፈጠን በል አለች ዶናቴላ ኢቮ ፊቱን አዞሮ ሲመለከት ዶናቴላና ሶስት ወንዶች ልጆቹ በቆራጥነት ወደሱ እየገሰገሱ ነበር ሲሞኒታና ሶስቱ ሴቶቹ ልጆቹ በዚያው ነበሩ ኢቮ መጀመሪያ ላይ ዶናቴላ ባጋጣሚ የቲቮሊን አውድ ለመጎብኘት የመጣች መሰለው ይሁንና የፊቷን ገጽታ ሲመለከት ሁሉም ነገር ተገለጸለት ይቻለሊ ሁለቱንም ቤተሰቦቹን አንድ ላይ አገናኝታ ልታጠፋው እየሞከረች ነበር ኢቮ ሁኔታውን ሲያስበው እንደ እብድ አድርጎት ዘሎ ከተቀመጠበት ተነሳ አንድ ላሳያችሁ የሚገባኝ ነገር አለ ሁላችሁ በፍጥነት ወደዚህ ነው በማለት ወደ ሲሞኒታ ጮህና በድንጋጤ ወደ ኋላው እየተገላመጠና ከጎብኚዎች ጋር እየተጋፋ ቤተሰቡን ይዘው በሚጥመዘመዙት የድንጋይ ንጣፍ ደረጃዎች ቁልቁል ወረደ ከላይ ዶናቴላና ወንዶቹ ልጆቹ ወደ ደረጃዎቹ ያመሩ ነበር ኢቮ ልጆቹ ካዩት ሁሉም ነገር እንደሚበላሽበት ያውቃል አንዳቸው አባዬ ብለው ጮሆ ከጠሩት ራሱን ከሰው ሰራሹ ፏፏቴዎች መካከል በአንዱ ውስጥ ይወረውራል ሲሞኒታና ሴቶቹ ልጆቹ ለአፍታ እንኳን እንዲቆሙ ስላልፈለገ ያለፋታ ያጣደፈ ቁልቁል አወረዳቸው ወዴት ልንሄድ ነው የምታጣድፈን ሲሞኒታ እያለከለከች ጠየቀችው ቲ ምንድነው ያቻኮለ አሁን አልነግርሽም አላት ኢቮ እየሳቀ በኋላ ታያለሽ እንደገና ወደ ኋላው ገለመጣ አደረገ ዶናቴላና ሶስቱ ወንዶች ልጆቹ ለጊዜው ባጠገቡ የሉም ከፊት ለፊታቸው ወደ ላይና ወደ ታች የሚያስወጡና የሚያስወርዱ ደረጃዎች ያሉት ጠባብ መተላለፊያ አለ ኢቮ ወደ ላይ የሚያስወጡትን ደረጃዎች መረጠ ወደዚህ በማለት ሴቶቹ ልጆቹን ጠራቸው ቀድሞ ወደ ላይ ወጣ ሽልማት ያገኛል ወደ ላይ ኢቮ በጣም ደክሞኛል ሲሞኒታ ተነጫነጨች ትንሽ ረፍት ብናደርግስ ኢቮ በድንጋጤ ተመለከታት ረፍት ላድርግ እንዴ እማ ሐሳቤን ያበላሽዋል ይልቅ ቶሎ ነይ ሲሞኒታን እጇን እየጎተተ ደረጃውን አስወጣት ሶስቱ ሴት ልጆቻቸው ከፊት ለፊት ይሮጣሉ ኢቮ ቁና ተነፈሰ የልብ ድካም ቢኖርበትና እዚያው ሞቶ ቢሆን ኖሮ ሁለቱም ይገላገሉት እንደነበር አሰበ አይ የሴቶች ነገር እንዴት እንደዚህ ጉድ ሰራዋለች ትወደዋለች አይደል እንዴ ለዚህ ድርጊቷ ይቺን አለሊ ሊገላት ይገባዋል ዶናቴላን አልጋዋ ላይ በተኛችበት ሲያንቃት በሐሳቡ ታየው ከስስ የውስጥ ልብስ በስተቀር ምንም ልብስ አልለበሰችም ልብሷን ቀዶ ሲያሰቃያት እየጮች ትለምነዋለች። ኢቮ ዮሴፍ ስሜቱ ሲነሳሳ ታወቀው። አሁንስ ቆም ብለን ማረፍ አንችልም እንዴ? ሲሞኒታ ለመነችው። አይሆንም ደርሰናል እንደገና ወደ ላይ ወጡ። ኢቮ በጥድፊያ ዙሪያውን ቃኘ። ዶናቴላና ሶስቱ ወንድ ልጆቹ በአካባቢው ሁሉ ወዴት ይወስድከን ነው? ሲሞኒታ ጠየቀችው። ልታዩ አይደል እንዴ? አላቲቮ በነዴት እየተንጨረጨረ ተከተሉኝ እየገፈታተረ ወደ መውጫው በር ወሰዳቸው። ትልቋ ሴት ልጁ ኢዛቤላ አምባዬ ሚዳችን ነው እንዴ? ገና መምጣታችን እኮ ነው አለችው። ከዚህ ወደ ተሻለ ቦታ እንሄዳለን። ኢቮ ትንፋሹ ተቆራረጠበት። ወደ ኋላው ተገላመጠ። ዶናቴላና ወንድ ልጆቹን ሲመጡ አያቸው። ልጆች ፈጠኑ። ከትንሽ ጊዜ በኋላ ኢቮና ያንደኛው ቤተሰብ አባላት ከመስራቁ ቪላ ግቢ ወጥተው ከትልቁ አደባባይ አጠገብ ወዲያ ቆመው መኪናቸው አቀኑ። ኢቮ ከዚህ በፊት እንደዚህ ሆነ ይችላል አውቅም አለችው ሲሞኒታ ትንፋሿ እየተቆራረጠ። እውነትሽን ነው እንደዚሁኝ አላውቅም። እውነቱን ነበር። የመኪናዎቹ በሮች ከመዘጋታቸው በፊት ሞተሩን አስነሳና ዲያብሎስ ከኋላው እንደሚያሳድደው ሁሉ እየተካለበ ከመኪናው ማውቀሚያ ወጥቶ ሄደ። ኢቮ የሲሞኒታን እጆች እያሻሸ አሁን ሁላችሁም ዘና እንድትሉ ፈልጋለሁ የዛሬውን የተለየ አጋጣሚ ምክንያት በማድረግ ለምሳ ወደ ሀስለር ይዣችሁ ሄዳለሁ። ከትልቁ መስኮት አጠገብ ተቀምጠው በርቀት የስፔን ደረጃዎችንና የቅዱስ ጴጥሮስን ሐውልት ተመለከቱ። ሲሞኒታና ልጆቹ በጣም ጥሩ ጊዜ አሳለፉ። ምግቡም ጣፋጭ ነበር። ኢቮ በጣም ስለራበው ካርቶን ቢቀርብለት ከመብላት ወደ ኋላ አይልም። እጆቹ ይንቀጠቀጡ ስለነበር ቢላና ሹካ ለመያዝም ተቸግሯል። ከዚህ በኋላ ዶናቴላን ሊታገሳት አይችልም። ሕይወቱን እስከታበላሽበት ድረስ ሊጠብቃት አይገባው። እሷ እንደሆነ ይሄንን ከማድረግ አትመለስም። በሆነ መንገድ ዶናቴላ የጠየቀችውን ገንዘብ ሊያገኝላት ካልቻለ እሱም ራሱ ያበቃለታል። ገንዘቡን ሊያገኝላት ይገባል። በፈለገው መንገድ ይሁን ብቻ ገንዘቡን ማግኘት አለበት። ቻርልስ ማርቴል ገና ቤቱ ሲደርስ ችግሩ ውስጥ መግባቱን አወቀ። ሄለን እሱን እየጠበቀችው ነበር። አብሯት ከሷ የተሰረቁትን ጌጣጌጦች አስመስሎ ይሰራለት የጌጣጌጥ ሰራተኛ ፒዮሪሽ ወዳለ ቻርልስ ልክ ሲያየው ከወበሉ ደንግጦ በር ላይ ቆሞ ቀረ። ቻርልስ ግባ አለችው ሄለን። ድምጿ ውስጥ የተዳፈነ ስሜት አስፈራው። አንተና ሚስተር ሪሾድ እንደምትተዋወቁ አምናለሁ። ቻርልስ ምንም አይነት መልስ ቢሰጣት ማምለጫ እንደማይኖረው አውቆ አይኖቹን አፈጠጠ። የጌጣጌጥ ሰራተኛው በሁኔታው ደስ እንዳልተሰኘ እያስታወቀበት በአፍረት አቀርቅሮ ወለሉን ተመለከተ። ተቀመጥ ቻርልስ። አነጋገሯ የትዕዛዝ ነበር። ቻርልስ ተቀመጠ። ውድ ባለቤቴ ከፊት ለፊት እየጠበቀ ያለው ታላቅ የስርቆት ወንጀል ነው። ጌጣጌጦችን እየሰረክ በሚስተር ሪሾ የተሰሩትን የማይረቡ ተመሳሳዮች በመተካስ ታጭበረብረኝ ከርመሃል። ቻርልስ ከድንጋጤው ተነሳ። ሽንቱን ሱሪው ላይ ለቀቀው። ከትንሽነቱ በኋላ የዚህ አይነቱን ተግባር ፈጽሞ አያውቅም። ፊቱ አመድ መሰለ። ለትንሽ ጊዜ ከክፍሉ ወጣ ብሎ ራሱን ማጽዳት ቢችል ተመኘ። እንዲያውም በጭራሽ ተመልሶ ላይ መጣ ቢሸሽ ይሻለው ነበር። ሄለን ሁሉንም ነገር አውቃለች። እንዴት ልታውቅ እንደቻለች ማሰቡ ጥቅም የለውም። ምንም ማምለጫ መንገድ የለውም። በፍጹም ምህረት አታደርግለትም። ሄለን ጌጣጌጦቿን እንደሰረቃት ማወቋ በራሱ በቂ ነው። ለምን እንደሰረቃት ካወቀችማ የባሰ ይሆናል። ገንዘቡን ከሷ ለማምለጥ ሊጠቀምበት እንዳሰበ ካወቀችበት ደግሞ ሁሉም ነገር የተለየ መልክ ይኖረዋል። ከቻርልስ የበለጠ ማንም ሰው ሄለንን አያውቃትም። ያለምንም አንገራገር بقصفت بپاریس کتما من گروش لی کمی گنیوت آسازی بتطفام دوچگار کلاق لطت افوالج دنگ سایت سبو هیوتو تمسکا کلا یزینتون یمای ربات تلکاشات اگبار فسنا بکلالو کنی معاملت ایمتشل مسلو نبر هیلن ایت ایگچونو چارلز منم نگرال تناگرم سوریو بکلساشن تو یراسمونو بیتاوکوم آگم بسولی ملکتو الدفرم Mr. Richwood, ሁሉንም ነገር ዘግዝኮ እንዲናገር አሳመኘዋለሁ አሳመነዋለች ቻርልስ እንዴት ያንን ልታደርግ እንደምትችል ሲያስበው እጅግ በጣም ዘገነነው ከኔ ሰረከውን ገንዘብ ለርሱ እንደከፈልኩ የሚያረጋግጥ ደረሰኞች ቅጆች በጄ ናቸው ለሚቀጥሉት 20 አመታት እስር ቤት እንድትበሰብስ ላደርግ እችላለሁ ንግግሯን ቆም አደረገችና ከፈለኩኝ እንደዚህ አደርጋለሁ በማለት አክላ ነገረችው ቃላቷ በራሳቸው የቻርልስን ፍርሃት አባባሱት ለጋሷ ሄለን የዚያኑ ያህል አደገኛ እንደሆነች ከልምድ ያውቃል ቻርልስ አይኖቿን ለማየት ፈራ ምን እንዲያደርግላት እንደምትጠይቀው አሰላሰለ በጣም አሰቃቂ የሆነ ነገር እንዲፈጽም እንደምታደርገው ገብቶታል ሄለን ወደ ፒዮሬሾድ ዞር አየችው ምን ማድረግ እንደሚኖርብኝ ውሳኔ ላይ እስከምደርስ ድረስ ለማንም ሰው ስለዚህ ጉዳይ ትንፍሽ እንዳትል እሺ እሺ ማዳም ሩፊ ማርቴል በርግጥም ለማንም ሰው አልናገርም አለ ሰውየው ተንተባተበ ካሁን እንዲሄድ እንድትፈቅድለት ያሰበ ወደ በሩ ተመለከተ እና አሁን እኔ አሁን ሄለን በመስማማት ራሷ ስታነቃነቅ ፒዮሪሾድ ሹልክ ብሎ ወጣ ሄለን ሲወጣ አየችውና የባሏን ሁኔታ ለማጥናት ቆማ መወረግረግ ያዘች መፍራቱን አውቃበታለች አረሽንቱንም ስሩ ላይ ለቆታል ፈገግ አለች በጥሩ ሁኔታ አስተምረዋለችና በቻርልስ ሁኔታ ተደስተች በእውነቱ ከሱ ጋር የመሰረተችው ትዳር በጣም አጥጋቢ ሆኗል ቻርልስን እንክትክቱን አውጣታ ከሰባበረችው በኋላ ፍጡሩ አድርገዋለች ለሮፊና ልጆቹ ያስገኛቸው ፈጠራዎች በሙሉ ከሷ የተወሰዱ በመሆናቸው በጣም አስደናቂዎች ነበሩ በባሉ አማካኝነት የሩፊና ልጆቹን የተወሰነ አካል ለመግዛት ብትችልም አሁን ይበቃ አይደለም እሷ የሩፊ ቤተሰብ አባል ናት እሷ በራሷ ጥረት ሀብታም ሆናለች ቀደም ሲል ያገባቻቸው ባሎቿ የበለጠ ሀብትን አስገኝተውላታል ይሁንና ፍላጎቷ ገንዘብ አይደለም ኩባንያውን በቁጥጥሩ ስር ማዋል አለባት ለዚህም ስትል በኩባንያው ውስጥ አክሲዮኖች መሸጥ ሲጀምሩ በሚኖራት ድርሻ አክሲዮኖቹን ለመግዛት አቀዳለች በዚህ ጉዳይ ላይ ከሌሎቹ ባለ አክሲዮኖች ጋር ተወያይታለች አብዛኞቹ በሐሳቡ ተስማምተው የአናሶች ቡድን በመመስረት ሊተባበሩ ተዘጋጅተዋል መጀመሪያ ላይ ሳም እንቅፋት ሆኖባት ነበር አሁን ደግሞ ኤልሳቤት ተጋርጣባታለች ግን ኤልሳቤትም ሆነች ሌሎቹም የፈለገችውን ነገር እንዳታገኝ እንዲያደርጓት ምንም አይነት እድል አትሰጣቸውም እንዲያው በቻርልስ አማካኝነት እቅዷን ልታሳካ ትችላለች ነገሮች ከተበላሹም እሱን ተወቃሽ ታደርጓለች የነሳ መስዋዕት ይሆናታል እንዲያው ለትንሿ አመጹ አሁን ቅጣት ይገባዋል ፊቱን አተኩራ ተመለከተችውና ቻርልስ ማንም ሰው ምንም ነገር ከኔ አይሰርቅም አንተ ማውቀቶልሃል እኔ ላድን ካላልኩ በስተቀር ማንም ከገባህበት ማጥ ውስጥ ያወጣህ ቻርልስ በጣም ስለፈራት ሞትን እየተመኘላት በጸጥታ ወለሉ የተቀመጠ ሄለን ወደ ተቀመጠበት አምርታ በታፋዎቿ ፊቷን እየዳሰሰች ቁልቁል ተመለከተችው ቻርልስ አዳምጠኝ እንዳድን ትፈልጋለህ አሁን አላት ድምጹ እየጎረረነበት አጭር ቀሚሷን አውልቃታለች አይኖቿ ውስጥ ተንኮልና አረሜናዊ ጭካኔ ስላነበበ አቤት ፈጣሪ ምን አለበት እንዲሞኔና ይታንኳን ብትቶይ ሲላሰበ እንግዲያው ሳዳምጠኝ ሮፊና ልጆቹ የኔ ኩባንያ ነው የኩባንያውን ሰፊ ድርሻ መቆጣጠር ፈልጋለሁ እየተሳቀቀ ቀና ብሎ አያትና ኤልሳቤት አክሲዮኖቹን እንዲሸጡ እንደማትፈልግ ታውቂያለሽ አይደል አላት ሄለን ውስጥ ልብሷንና እራፊ ጨርቅ የማያለውን የውስጥ ሱሪዋን አውልቃ أركان سجوان فيت لفيتو قمج. تشارلز لسلا ساننا جزوف سهون نتوري تودن كتا يتوتو تشوج عفوش تنكروال. سلزي عندونا نقدر التدرج كبهال. على بالزيا بمكتلوت هاراسات وست هيوتن بسر بيتوست جفالة. بورت جوتشوا دورو كندونيزا أنا درجتشو. أيزو أتجنك. من عندما تدركني نقرأهالهم. تشارلز كزيا بفكر ودزي تقابل ودزي. بماقستو طوات أرسات لي يل سابيتي قلس الكجوة إيميل جو بلين نبريد واللات مان مقانا ينتاجون انداو قبلا قدرو ستاو نبر بنقانا يمني مسلشال الات كدمزو عصد السايزين اندا لاستاو قبتال باسرام مستكي كاوست درسالنو إل سابيت كوتواني يادر رقج كبيرو عصدتو تا كيترلينك تقرماك أنا بلا يتشاد قدرو اللشكو سرجو لاند ساتي على النورم بلاو تاج بلماتن ساوست يالو مساري تاتكت باكي زب يهلف قارورا يتواسكبات ميس روفي ودقراتات فشي يمجارشاون بركبتش كبي إلسابيت جو بلينن بيت مكراوست بچاونا غنيچو يمسراچو ليابسرات غواغتو سلام تاقربلات تلانتنا ماتا يمجرشو مكراتنا كالو وطيتا مونوال مداني تمولو بمولو يرجنان هيدت مكتات جلال تملكجي عراتت انجلو چودا اللوبت يشو بيتو سداد تنجلو چو نقونا كبت بطناتشو قطلو واللو يشو بيتو ستيالوت ليلو چو عرات انجلو چو رمياتشو يغفانا فزازوش ناتشو النازي مداني توچن يوسدو يامس متوينيو تولد دابالات ناتشو على جيوبلين إلسابيت كشوبو بيتو فيت اللي فيت قوما تينا ما يمسلالو ألج جيوبلي فققاله النزي كتتلسي درق باچو كنبروت كفيرو جناچو بس تقرابا كلو دالو يشوبو بيتو قومات النزي نيوچو برمي قفوناچو إلسابيت ودنقو چوت انچلوج أفضطات ملكتج عدي سندتو اللدو قلقلو سيبورقو ستاي مامن تساند كليلوچ يبلت بيانس كاند اسك تفدمي نورالو على جوبلين ايه بسو لجوچ ادمي سيمنزر يتغنيو وطيت اسدنگاچ ሆናል دستوان مقطاطر አቃጣት مدهنيتون بسو لجوچ ላይ ለመሞከር ዝግጁ የምትሆነው መቼ ነው አሁን የመጨረሻው ስራ እየሰራው ነው ከዚህ በኋላ በሰዎች ላይ ለመሞከር ቢበዛ 3 ሳምንት ቢፈጅብኝ ነው ኢሜል ስለዚህ ጉዳይ ከማንም ሰው ጋር እንዳታወራ ኤሚል ጆፕሊን ጭንቅላቱን ነቀነቀ ሚስ ሮፊ ከማንም ጋር ስለዚህ መድኃኒት አልነጋገርም የምሰራው ብቻዬን ነው በጣም ጥንቃቄ እያደረኩ ነው ከሰዓት በኋላ በሙሉ ጊዜዋን በቦርድ ስብሰባ ላይ አሳለፈች ስብሰባው በጥሩ መንገድ ተካሂዷል ዋልተር በስብሰባው ላይ አልተገኘም ቻርልስ ስላክሲዮቹ በሽት አንዳንድ ጉዳዮችን ቢያነሳም ኤልሳቤት ፈርጠም ብላ ምላሽ ሰጥቷለች ከዚያ በተረፈ ኢቮና አሌክ እንደውል ግዚያም ተጫዋቾች ነበሩ ቻርልስ ግን ያለወትሮ ሲጨነቅ ነበር ኤልሳቤት እንዲያውም የተጨነቀበትን ምክንያት የማወቅ ምኞት አድሮባታል ሁሉም በዙሪያ ቆይተው ራት አብረዋት እንዲበሉ ጠየቀቻቸው በዚህ መሰረት እራት እየተበላ ያለ በዘገባው ላይ ስለተጠቀሱት ችግሮች በማንሳት ምላሻቸውን አጠናች ይሁንና አንዳቸውም ላይ የመደናገጥ ወይንም የመጸጸት ምልክት አላየችም ከዋልተር በስተቀር በጉዳዩ ላይ ሊሳተፉ ይችላሉ የሚባሉት በሙሉ አብረዋት በጠረጴዛው ዙሪያ ነበሩ ሪስ በስብሰባው ሆነ በራት ግብዣው ላይ አልተገኘም አንድ በጣም አስቸኳይ ስራ አለብኝ ብሎ ነግሯት ነበር ኤልሳቤትም ከሴት ጋር ቀጠሮ ኖሮት ሊሆን እንደሚችል አስባለች ሪስ ከሷ ጋር በሚሰራበት ጊዜ ከሴቶች ጋር የሚኖሩትን ቀጠሮች ለመሰረዝ እንደሚገደድ አውቃለች አንድ ጊዜ አንዷ ቀልብን የሚማርክ ቀይ ጸጉር ያላት ሴት በሰዓቱ በቀጠሯቸው ቦታ ላይ መድረስ ስላልቻለ ቢሮ ድረስ መጣለች Elizabeth ቁመኗ አይታ ወንድ እንደምትመስል አስባ ነበር ሪስ ብዙ ስላስጠበቃት በጣም ተበሳጭታ ነበር ደስ አለመሰኘቷን ለመደበቅ እንኳን አልተጨነቀችም ሪስ መጨረሻ ላይ አረጋግቶ እስከ አሳንሱሩ ድረስ ሸኛት ሲመለስ ስለተፈጠረው ሁኔታ አዝናለሁ አላት ኤልሳቤትን ኤልሳቤት ተቁናጣነች በጣም ቆንጆ ናት አለችው እየተሽኮረመመች ስራዋ ምንድነው የአንጎል ቀዶ ጥገና ሐኪም ናት ሪስ በትህትና መለሰላት ኤልሳቤት ከት ብላ ሳቀች በማግስቱ ግን እውነትም ሴትየዋ የአንጎል ቀዶ ጥገና ሐኪም እንደሆነች አወቀች ሌሎችም ሴቶች አሉ ኤልሳቤት ሁሉንም አትወዳቸውም ሁሌ ሪስን የበለጠ ለማወቅ ትፈልጋለች እሷ የምታውቀው ለፍላፊውን ህዝብ ፊት ንግግር በማድረግ የተካነውን ሪስን ነው ውስጥ የተሸሸገውን እውነተኛውን ሪስ ዊሊያምስን ለማግኘት ትሻለች ብዙ ጊዜ ሪስ የሷን ትዕዛዝ ተቀብሎ ከሚያስፈጽም ይልቅ ኩባንያው ማስተዳደር እንዳለበት ታስባለች ይህን ሐሳቧን ብትነግረው ምን ሊሰማው እንደሚችልም ታሰላስላለች ማታ ከራት በኋላ የወርድ አባላቱ ወደየቤታቸው ለመሄድ ወደየአውሮፕላን ማረፊያዎቹና ባቡር ጣቢያዎቹ ሲበታተኑ ሪስ ዊሊያምስ ወደ ኤልሳቤት ቢሮ አመራ እሷና ኬት እየሰሩ ነበር የማግዛቹ ነገር ይኖር ብዬን የመጣሁት አላት ለስለስ ብሎ የት ቆይቶ እንደመጣ አልነገራትም እርግጥ ያንን ማድረግ እንደማይገባው ታውቃለች ለሷ ሄደበትን የማሳወቅ ግዴታ የለበትም ሁሉም በስራ ተጠምዶ ቆዩ ሰዓቱ ገሰገሰ ኤልሳቤት ቀና ብላ ሪስን አየችው አጎንብሶ የሆኑ ወረቀቶቹን ቶሎ ቶሎ እያነበበ ይገልጣል አይኖቹ ፈጣንና ንቆች ናቸው ለፊርማ በተዘጋጀ አንድ ውል ላይ ጠበቆቹ ያላዩአቸው በርካታ ስህተቶች ነቅሶ ያወጣ ነው ሪስም በፊናው ቀና ብሎ አያትና ተንጠራርቶ ሰዓቱን አየ እንዴ ሰዓቱ ከምን ፈጠነ እኩለ ሌሊት አልፏል እኮ ቀጠሮ ስላለ ሊድ ጧት ቀደም ብዬ ገብቼ እነዚህን ውሎች አርማቸዋለሁ ኤልሳቤት ቀጠሮ ከማን ጋር ሊሆን እንደሚችል አሰላሰለች ካንጎል የቀዶ ጥገና ሐኪሟ ጋር ወይም ከሌላዋ ጋር በሐሳብ ብዙ ሳትሄድ ራሷን አስቆመች በሪስ ዊሊያምስ የግል ህይወት ውስጥ መግባት አትችልም ስለ ህይወቱ እሷ የሚያገባት ነገር የለም በጣም አዝናለሁ አለችው እኔም በጣም እንደምሻል ተረዳውም ነበር አንተ ሂድ እኔና ኬት ቀሪውን ስራ እንሰራለን ሪስ ጭንቅላቱን ነቀነቀና ጧት እንገናኝ ኬት ደናደሪ ሚስተር ዊሊያምስ ኤልሳቤት ሪስ ይወጣ ባይኗ ሸኘችውና የግዷን ወደ ስራዋ ለመመለስ ሞከረች ይሁንና ከትንሽ ጊዜ በኋላ በሐሳቧ ወደ ሪስ ተመለሰች ኢሜል ጆፕሊን በስራው ላይ ስለሚያመጣው ለውጥና ስለ አዲሱ መድኃኒት ልትነግረውና ሚስጥሩን ልታካፍለው ብትፈልግ እንኳን ፍላጎቷን በግድ ገታቸው በቅርብ ቀናት ውስጥ ሁሉንም ነገር ልትነግረው ቃል ገባች ለሊት 7 ሰዓት ላይ ስራው ተገባደደ ኬተርሊንግ ሚስ ሮፊ ሌላ የሚሰራ ስራ ይኖራል እንዴ አለቻት አይ ለጊዜው የሚበቃን ይመስልኛል አመሰግናለሁ ኬት ነገ ጧት አርፍደሽ መግባት ትችያለሽ ብላ ኤልሳቤት ከመቀመጫዋ ላይ ስትነሳ ለረጅም ጊዜ ተቀምጣ ስለነበረ ሰውነቷ ተሰባበረ አመሰግናለሁ ኤልሳቤት ነገ ከሰዓት በኋላ ወረቀቶቹን በሙሉ አዘጋጅልሻለሁ መልካም ኤልሳቤት ኮቷንና የእጅ ቦርሷን አነሳችና ኬትን ጠበቀቻት ከዚያም አብሮ ቆሙ ወደሚጠብቃቸው ፈጣን የግል አሳንሱር አመሩ ሁለቱም አሳንሱር ውስጥ ከገቡ በኋላ ኤልሳቤት ቁልፉን ተጭና አሳንሱሩን ለመዝጋት እጇን ስትዘረጋ የቢሮ ስልክ ሲጮህ ተሰማቸው እኔ አነሳዋለሁ ሚስ ሮፊ አለች ኬት አንቺ ወደ ቤት ሂጂ እናም ከአሳንሱር ውስጥ ወጣች ምድር ቤት ያለው ተረኛው የምሽት ዘብ በአሳንሱር መቆጣጠሪያ ሰሌዳው ላይ የግል አሳንሱሩን መንቀሳቀስ የሚያመለክት ቀይ መብራት ከላይ ሲበራና ቁልቁል ሲወርድ ቀና ብሎ ተመለከተ ሚስ ሮፊ እየወረደች ነው ማለት ነው የመኪናው ሹፌር ጥግ ላይ ተቀምጦ ጋዜጣ ያነባል አለቃችን እየመጣች ነው አሉ ተረኛው ዘብ ሾፌሩ ተንጠራራና እየተጫጫ ነው ከተቀመጠበት ወንበር ተነሳ ድንገት የተሰማው የማስጠንቀቂያ ደውል ጸጥታውን አደፈረሰው ዘቡ በፍጥነት አይኖቹ መቆጣጣሪያው ሰሌዳ ላይ ያሳረፋቸው Ayum Abrad, Yasansuru and Casamilictal. Asansuru, Becafetania Fetinet, Unculi Yorede, Licasacasno, Hulum Nagar Cacuturicino. Buffetinet, Udemocotaro Solidamreto, Andun, Gonucafto, Yedingatania Gizion Free Lamas in the Sad, Yebrezongo Sabo. Ayum Abrad, Concol Moretunala Comem. Shoferum Betelfia Udemocotare Solidamera. Yezawun if it gets passing milk, Nagurun Tareda. Mendeno, Mendreta Fataro. Zerwell Manat, Zerwelling. Zawuch Hobbit. Asansur Licasacasno, Licasacasno. Asansuru, better Takadera de Rubet, we could do fit lefituda low, the grotto. Yasansurun yost and Casakash water, Cocotuturchimon Takatulu. Asansuru, Futana to Sichammer, Yemen Bitutanaga. Tarinozov, Il Sabit. West and that north alley. Asansuru, Kamarit Garcillatem, Kamadrivet Butachuda Logueler Cinderadder, Coast Efrat or Tasama. Kamakas fed, Kafeting a yigitch and dipstafeterana, Mari Tundaminka the Cotfulu, Hans Aurade. Yezurik, Yunjil Murmara Police, one Azaj, Inspector Otto Schmid, Yemirotar Bizoat Gaptakamuto, Ainuchunchafuno, Yeogan Casacasuchinadergal. Betel Katiyetanafesa, Betamastuba Masalasel, Ustuniamulla, Yagalis and Mitokotadro, Rasul Lamaragati Mokral. Bapulisawe Srarochust, Bet Am Gilsena, Masaratai Hono. One so police technique I remember was Macatat and Dalabacho in Mesavacho, Dambuchalu. Nazitambuch, Yamablatin, Yamatinyatin, Wainum, Yamatam Fasanahel, Les Rosfal Laginacho, Lemsali, Kadegagarbatiaze, Yamutadegasiagatum, Marmaru, Manam Sazo Ladder Goimikapo, took a daminagar, Adegai took a certain button, Potama Mermerno, Kazibelet, a Kalal Saralino Rachelum. Can Inspector Otto Schmid at the Gabita Commeto, Bamermari Max Hornungik Rabon Zagabagan, Kayandan Re Policia Sarkadam Takalgarit Arasal. Inspectoru, Merrialo, Yazina Tunagar Demifater Massavenden Betastoso, Rasunokasa. Inspector Schmid, Tulobet, Marmari Hornunganao Dome. Inspectoru, Yemishel Darnagino. Inspector Schmid, Badigami, Berejuma Yersabo, Bukastatanafese, Kaziam, Betanishum Bihon, Lesratanasasto, Yemar Mari Hornugun Zagavansto, and Degana, Kamjamberojum Ranapabo, Yefawi, Yemar Marazagaba, Rabu, Hedar Sabat, Gize, Savasakas Ramstelit, Gudayu, Barofinal Jochu, Icon Bafabrica Yastadar Hansaust, Eder Resanadaga. Asmel Kutik Arabazagava Yadagoinet, Altawakam Yadagoman say, Altawakam Badagaito would do way Mimotu, Altawakam Gize, Savasat Kaya Sabat Lalit Would do Barofinal Jochus Lederasadaga, Yederrasen Hulatin Yamarija Yadagoinet, Yasansur Makaskas Yadagoman say, Altawakam Badagaito would do way Mimotu, and it's it Mutalich. ወዲያው ነው ምርምራውን ጀመርኩኝ በ7:35 ሌሊት በሮፊና ልጆቹ ያስተዳደር ህንጻው ውስጥ ከነበረው ተረኛ ዘብ ጋር ተገናኘው በሷ ማካኝነት ህንጻው ሲሰራ በኃላፊነት ይሰራ የነበረውን ኃላፊ መሐንዲስ ግለሰብ ስም አገኘው በ8:30 ሌሊት የመሐንዲሱን አድራሻ አወቅኩኝ በላፑስ የልደት በዓሉን እያከበረ ነበር እሱም የህንጻውን አሳንሱር ያስተከለውን ኩባንያ ስም ነገረኝ ኩባንያው ሮዶልፍ ሻዝ በመባል ይጠራል በ9:15 ሌሊት ሚስተር ሮዶልፍ ሻዝን በስልክ አግኝቼ ወዲያውኑ የህንጻውን አሳንሱር ንድፍ እንዲሰጠኝ ጠየቅኩት አሳንሱሮቹ ሲተከሉ የወጣውን አጠቃላይ የወጪ ግምትና የተመደበለትን በጀት እንዲሁም ለሥራው ጥቅም ላይ የዋሉትን ሁሉንም ሜካኒካዊና ኤሌክትሪካዊ ቁሳቁስ ዝርዝር እንዲሰጠኝ ጠይቀዋለሁ ኢንስፔክተር ሸቢድ እንደልማዱ የቀኝ ጉንጩ ሲንቀጠቀጥ ተሰማው በ12:15 ጠዋት የሚስተር ሻዝ ሚስት የጠየቁትን ሰነድ በሙሉ ፖሊስ መምሪያ ቢሮ ድረስ አመጣችልኝ አጠቃላዩን በጀትና መጨረሻ ላይ የወጣውን ወጪ ከመረመርኩኝ በኋላ የሚከተሉ ድምዳሜ ላይ ደርሻለሁ ሀ የህንጻው አሳንሶር ሲተከል ደረጃው ዝቅተኛ የሆኑ ቁሳቁሶች ጥቅም ላይ አልዋሉ ለ ከኩባንያው ዝና አንፃር ሲታይ ያደጋው መንስኤ ደረጃው ዝቅተኛ የሆነ አሰራር እንደሆነ ለመናገር ያስቸግራል ሐመረሃ ባሳንሶሮች ውስጥ የተገጠሙት ያደጋ መከላከያ ቅድመ ጥንቃቄ ማድረጊያ መሳሪያዎች በቂ ናቸው መ በመሆኑም የደረስኩበት ድምዳሜ አደጋው ባጋጣሚ ተፈጠረ ለመሆኑ ነው ፊርማ ማክስ ኦርኑንክ መርማሪ ፖሊስ መኮንን ማሳሰቢያ ይህም ምርመራ ለማድረግ ስንቀሳቀስ መረጃዎችን ለማግኘት ስል ለሊትና ጠዋት አንዳንድ ሰዎች ጋር ስልክ ለመደወል ተገድጃለሁ በመሆኑም አንዳንድ ሰዎች ከተኙበት ስለቀሰቀስኳቸው አቤቱታ ሊያቀርቡብኝ ይችላሉ ኢንስፔክተር ሺሚድ ዘገባውን አንብቦ ሲጨርስ ተበሳጭቶ ጠረጴዛው ላይ ወረወረው በርግጥም ጠዋት ግማሽ ያሉ የስዊዝ መንግስት ባለስልጣናት ወቀሳ ሲሰነዝሩበት አርፍደዋል ሰውየው የጌስታፖ ስራ የሚሰራ ሳይመስል አልቀረም የአንድ ትልቅ ኩባንያ ፕሬዝዳንት በለሊት ቀስቅሶ ሰነዶች እንዲያቀርቡለት ትዕዛዝ ሰጠው እንዴት አይነት ደፋር ቢሆን ነው እንደ ሮዶልፍ ሻዝ ያለውን ኩባንያ ሐቀኛነትና ታማኝነት ለመተቸት ይላደው ምን አይነቱ ደፋር ቢሆን ነው በእውነቱ ብዙ ወቀሳዎችን ሰምቷል ይሁንና ከሁሉ የበለጠ ያስደነገጠውና ለማመን ያስቸገረው መርማሪ ማክስ ኦርኑንክ አደጋው የተፈጠረበትን ቦታ ሄዶ የተመለከተው አደጋው መድረሱን ካወቀ ከ14 ሰዓታት በኋላ መሆኑ ነው እሱ ሲደርስ ያደጋው ተጠቂ ማንነት ታውቆ ለአስከሬን ምርመራ ተወስዶ ነበር ሌሎቹ በርካታ መርማሪዎች ደግሞ በቦታው ተገኝተው የምስክሮቹን ቃል ተቀብለው ዘገባ ሰርተዋል ኢንስፔክተር ሺሚድ መርማሪ ማክስ ኦርኑንክን ወደ ቢሮ አስጠራው ኢንስፔክተሩ መርማሪውን ገና ሲያዩ ጥላቻው አገረሸበት ማክስ ኦርኑንክ አጭርና ወፍራም ሲሆን ራሱ ላይ ጸጉር አልፈጠረበትም የፊቱ ገጽታ አንድ ቀልደኛ ካርቱኒስት የሳለው ስዕል ይመስላል ጭንቅላቱ ትልቅ ቢሆንም ጆሮቹ በጣም ትንሾች ናቸው አፉ ድፎ ዳቦ በሚያክለው ፊቱ ላይ የተቀመጠ ዘቢብ ይመስላል ቁመቱ በዙሪክ የወንጀል ምርመራ ክፍል ውስጥ ለመቀጠር የወጣውን የቁመት መስፈርት ካለማሟላቱ ክብደቱም በ15 ፓውንዶች ያንሳል ከዚህ ሁሉ የሚከፋው ትዕቢተኛነቱ ነው ሁሉም የክፍሉ አባላት በአንድ ድምጽ መርማሪ ኦርኑንክን ግን እንደሚጠሉት ይናገራሉ አንድ ጊዜ የኢንስፔክተሩ ሚስት ለምን አታባረረውም ብላ ስትጠይቀው በጥፊ ላጮላት ቃጥቶት ነበር ማክስ ኦርኑንክ የዙሪክ የወንጀል ምርመራ ቡድን አባል የሆነበት ምክንያት ብቻውን ለስዊዝ መንግስት የቸኮሌትና የሰዓት አምራች ፋብሪካዎች ከሚያስገኙት የበለጠ ገቢ ስለሚያስገኝ ነው። ማክስ ኦርኑንክ የሂሳብ ባለሙያ ሲሆን የግብር ጉዳዮችን በተመለከተ አስደናቂ የሂሳብ ዕውቀትና የአጭበርባሪዎችን ስሜት የማንበብ ተሰጥኦ አለው። በታጋሽነቱ የሥራ ባልደረቦቹ ሁሉ ይቀሩበታል። ማክስ በቤትራንግ አብቴለንግ የገንዘብ ነክ ወንጀሎችን አግባብነት የሌላቸው አክሲዮኖችንና የባንኮች ገቢዎችን እንዲሁም ከስዊዘርላንድ በህገወጥ መንገድ እየወጡ የሚንቀሳቀሱ ገንዘቦችን ለመከታተል በተቋቋመው የሥራ ክፍል ውስጥ በመዝገቢያጅነት ሰርቷል። በሰራው ሥራ የተነሳም በህገወጥ መንገድ ወደ ስዊዘርላንድ በድብቅ የሚገባውና በሚሊዮኖች ዶላር ለሚቆጠሩ ኪሳራ የሚዳርገውን ገንዘብ ሙሉ ለሙሉ ለማስቆም ከመቻሉ ሌላ በድብቅ የሚካሄዱ ገንዘብ ነክ ሴራዎችን አጋልጦ በርካታ የተከበሩ የንግድ ተቋማት ኃላፊዎችን ለእስር ዳርጓል። ሀብቶቹ በየትኛውም አይነት መንገድ በዘዴ ቢሸሸጉ፣ ቢደበላለቁ፣ ወደ ሲሸልስ ቢላኩ አሊያም በውስብስብ መንገድ በተለያዩ ትናንሽ የንግድ ተቋማት ስም ቢዘዋወሩ በመጨረሻ ማክስ ኦርኑንክ እውነቱን ያፍረጠርጠዋል። በአጠቃላይ መርማሪው በስዊዝ የንግድ ማህበረሰብ ዘንድ በስጋት ይታያል። ስዊዛውያን ከምንም ነገር በበለጠ ለግል ሚስጥራቸው ከፍተኛ ዋጋ ይሰጣሉ። ማክስ ኦርኑንክ ግን የግል ሚስጥር ብሎ ነገር አያውቅም። ማክስ በዚህ የገንዘብ ዝውውር ተቆጣጣሪነቱ የሚያገኛት ደሞዙ እጅግ በጣም አነስተኛ ናት። ብዙ ጊዜ በጉቦ መልክ በሚሊዮን የሚቆጠር ፍራንክ፣ በከርቲና ዳምብሮዛ ውስጥ የተገነባ ቤት፣ የመንሸራሸሪያ ጀልባ أندهم لمن كاتم قاني مياسا سوبر كاتا كونجوسي توجكار بولتال السوغن بيان داندو أقاتامي قبون ودك أدركو وديهونو كنيتاون لبالا سلطانا ريساوكال ماكس هورنونغ لغنزب قديلو بقلالو يغنزبنا كتساتون باكسيون غبيالا يولوت ميلينر مون بيشلم إهنن أصابقن لافتان قوانا سبوتا يوكم كزيلك ገንዘባቸውን አላግባብ ተጠቅመው ሐቅን የማይከተሉትን ሰዎች ተከታትሎ በመያዝ ይደሰታል እንደዚያም ሆኖ አንድ ምኞት ነበረው ምክንያቱን ማንም ሰው ሊደርስበት ባይችልም ማክስ ሆርኑንግ መርማሪ ፖሊስ የሞን ፍላጎቱ ከፍተኛ ነበር ራሱን እንደ ሻሩካልምስ ወይ እንደ ማርጋሬት በመቁጠር በትዕግስት ያንዳንዱን ፍጭ ተከትሎ አታሌዎችን በገዛው ሸታቸው ያንጠለጥላቸዋል ከስዊዘርላንድ ግንባር ቀደም ነጋዴዎች አንዱ ባጋጣሚ የማክስ ሆርኑንግን ፍላጎት ሲሰማ ወዲያውኑ ለጥቂት ባለ ስልጣናት ጓደኞቹ ሁኔታውን በመንገር በ48 ሰዓት ጊዜ ውስጥ ሆርኑንግ በዙሪክ የፖሊስ ኃይል ውስጥ በመርማሪነት እንዲቀጠር አደረገ ማክስ ሆርኑንግ ያጋጠመው እድል እውነት አልመስለ ብሎት ነበር በፍጥነት ያገኘውን የሥራ እድል በመቀበሉም መላው የንግዱ ዓለም በአንድነት እፎይታን አገኘ እናም ሚስጥራዊው ስራ በድጋሚ ተጀመረ ለኢንስፔክተር ሼሚድ ማንንም ስለ ጉዳዩ አላማከረውም በስዊዘርላንድ ከሚገኙት የፖለቲካ ባለስልጣናት አንዱ ለጉዳዩ እልባት እንዲሰጥ መመሪያ ሰጠው እውነታው ግን ጉዳዩ ገና የተጀመረ መሆኑ ነው ለኢንስፔክተሩ ማለቂያ የሌለው የጌቴሰማኒ ጉዞ እንደተጀመረ ያህል ነው መጀመሪያ ላይ እንዲቀበሉ ያስገደዱትን መርማሪ የሥራ ለምድ ቢኖረውም ለሙያው ብቃት እንደሌለው በመግለጽ ቅሬታውን ለመግለጽ ሞከረ ይሁንና እርምጃው የተወሰደው ማንም ሰው ሳይሰማ ስለነበረ ጠንከር ያለ ፖለቲካዊ ምክንያት እንዳለገባውና ሁኔታውን በቀላሉ መቆጣጠር እንደሚችል ተማምኖ ለመተባበር ቆረጠ ማክስ ሆርኑንግ ወደ ሱብሮ መጥቶ ሲተዋወቀው ግን በራሴ መተማመን ስሜቱ አብሮት ሊዘልቅ አልቻለም የመርማሪው አካላዊ ገጽታ አስቂኝ መሆኑ ሳይንስ የሰውየው የበላይ የመሆን መንፈስ አስደነገጠው ማክስ ሆርኑንግ እሱ በዚያ ስለተገኘ ብቻ እነሱ ዘና እንዲሉና እንዳይጨነቁ ሊነግራቸው ይፈልጋል የኢንስፔክተር ሼሚድ በቀላሉ ከርሱ ጋር ተባብሮ የመስራት ሐሳብ አልተሳካም ማክስ ሆርኑንግን ከአንዱ ክፍል ወደ ሌላው ያዘዋወረ ሊያሰለቸው ሙከራ አደረገ በዚህ ተነሳ ማክስ በወንጀል ምርመራ ቴክኒክ ክፍል ውስጥ በአሻራ የወንጀለኞች ማንነት ፍተሻ በጠፉ ንብረቶችና ሰዎች ክትትል ክፍል ለመስራት ተገደደ ይሁንና ማክስ ሆርኑንግ ሊለቀው አልቻለም በወንጀል ምርመራና ክትትል ክፍል ውስጥ ያለማንኛውም መርማሪ በየ12 ሳምንቱ አንድ ጊዜ በሌሊት ተረኛ በድንገተኛ ክፍል እንዲሰራ የሚያደርግ ሕግ አለ ማክስም ያለምንም እንቅፋት ሁሉ ጊዜ በሥራ ገበታው ላይ ስለሚገኝ አንድ አስፈላጊ የሆነ ጉዳይ የመከታተል እድል ያገኛል ኢንስፔክተር ሼሚድና ሌሎቹ መርማሪዎች ፍንጮችን ለማግኘት ኮዲያ ወዲህ ሲንጠራወዙ ማክስ እንቆቅልሹን በቀላሉ ይፈታዋል በዚህም በጣም ይናደዳሉ ማክስ ስለ ፖሊሲ አሰራር ደንብ ስለ ስነ ወንጀል የቴክኒክ ምርመራ የመሳሪያ ፍተሻ ወይም የወንጀል ስነ ልቦና ምንም ነገር ያውቅም ሌሎቹ ልምድ ያካበቱ መርማሪዎች ያላቸውን ያህል ዕውቀት ባይኖርም ለሌሎቹ አስቸጋሪ የሆነባቸውን የወንጀል ድርጊቶች መፍትሄ ያገኝላቸዋል በዚህ ተነሳም ኢንስፔክተር ሼሚድ እንደ ማክስ ሆርኑንግ ያለ እድለኛ ሰው አለመኖሩን አጥብቆ ይናገራል እውነታው ግን እሱ በእድል ያለማመኑ ነው መርማሪ ማክስ ሆርኑንግ የወንጀል ድርጊቶችን የሚከታተለው ልክ የሂሳብ ባለሙያው ማክስ ባንኮችና መንግስትን ለኪሳራ የሚዳርጉ ህገወጥ የንግድ እንቅስቃሴዎችን ተከታትሎ ባጋለጠበት መንገድ ነው ማክስ አንድ አይነት ያስተሳሰብ መንገድን ይከተላል ያስተሳሰቡ አያፈናፍንም አንድ ተላላች ክር ካገኘ ከሌሎቹ የጨርቆ ክሮች ጋር ያልተጣጣመችው ይችን ክር እየተረተረ ነገሮችን ማመሳቀል ይዛል በዚህ አይነት ትዕግስት አድርጎ የወንጀሉ ሥራ ጥርት ብሎ እስከሚታየው ድረስ ያለ ማሰለስ ይሰራል በዚህ የሰላ የማስታወስ ችሎታው የሥራ ባልደረቦቹ በሙሉ ይቀሩበታል ሌላው ማክስ የሚታወቅበት ጸባይ የወጪ ሂሳቡ ነው يهوج يساوو ملّون يمرمراك في البالدر بوشون يساتال لما جمّر يغزي يهوج يساوو ريبورتون لكفل عالافيو سياكرب هالافيو بيرو درساس ترتو ماكس ازي ريبورت يادر ركو يساوو لاي يقودر ستتالو آلو ماكس غرات غابتو عينوشون كفت جفن نادر رغا يقودر ستت يقودر ستتن يلكي سيلتا يكا آو بركات يقدر ستو تشالو علو الافيو كفيت اللي فيتو يالون ورقه يتبلكته لمثالي يترانسبورت وجي 80 سنتيم بلا مزغبال يمملشا وجيهم اندزيو 80 سنتيم نو اون جيتاي لذي كون اوتوبوس يتتقمكوت هالافيو افتتتبت اوتوبوس مرماريوچ بسرا لاي سالو با اوتوبوس مغواز يتبقباچو يزي عينتو نغير تسمتو يتاوقم በመሆኑም የሚሰጠው ምላሽ ግራ ገባው እንግዲህ በአውቶቡስ መሄዱ አስፈላጊ አይመስለኝም ማለቴ እኛ መርማሪዎች ለወጪ ቁጠባ ሲሉ እንዲጨነቁ አናደርጋቸው ሆርሎንግ ለዚህ ስራ ክፍል በቂ በጀት ይመደብለታል ሌላው ለሶስት ቀናት ለመስክ ስራ ከከተማ ወጥቶ የነበረ ቢሆንም የምግብ ወጪን አላካተትኩም ጌታዬ እኔ ረሳሁት ወጪ የለኝም ጧት ከቡና በስተቀር ቁርስ አልበላም مساين دغمو راسيو ازغاجيچي مساساني زالو لرات ياوطاوتن وچي گن زرزر ياسكمچالو اندالوم የ3 ቀን የራት ወጪውን ደምሮ 16 ፍራንክ አስቀምጧል ከበጎ አድራጎት ድርጅቶች የርዳታ ምግብ በልቶ ሳይሆን አይቀርም ሐላፊው በጣም ተናደደ መርማሪ ወርሉንግ ኤክ ፍላንተ ከመምጣት በፊት 100 አመታትን አስቆጥሯል አንተ ከዚህ ብትሄድም ለብዙ 100 አመታት ይኖራል እዚኛ ተኩረት የምናደርግባቸው የተወሰኑ ልማዶች አሉን ይወጪ ዝርዝሩን መልሶ ለማክስ ወረወረለት ለሌሎች የሥራ ባልደረቦች ማሰብ እንደሚገባ ታውቃለህ አይደል አሁን ወስድና አስተካክል አምጣ እሺ ጌታዬ አዎ ወስዳለሁ ስተሰርቼ ከሆነ ይቅርታ አለቃው እጁን አወናጨፈበት ምንም አይደለም አዲስ በመሆኑ ምክንያት ሊሆን ይችላል ከ30 ደቂቃዎች በኋላ ማክስ ሩሉንግ ሂሳቡን አስተካክሎ ሲመለስ አጠቃላይ የወጪ ሂሳቡን በ3% ቀንሶት ነበር አሁንም ከዳር ወር ቀራት አንዱ ሆነው በዚህ ዕለት ኢንስፔክተር ሸሚድ የመርማሪ ሆርሉንግን ዘገባ በእጁ ያዘ ሲሆን የዘገባው ጻፊ ከፊት ለፊት ቆሟል መርማሪው ደማቅ ሰማያዊ ሙሉ ልብስ ቡኒ አይነት ጫማና ነጭ ካልሲ አድርጓል ኢንስፔክተሩ የተረበሸ ስሜቱን ለመቆጣጠር የዮጋ ልምምድ ቢያደርግም ተረጋግቶ መናገር አልቻለም አደጋው መድረሱ በተነገረን ጊዜ አንተ በስራ ላይ ነበርክ አደጋውን የመመርመር የሥራ ኃላፊነት ያለብህ አደጋው ወደ ደረሰበት ቦታ ሄድከው ከ14 ሰዓታት በኋላ ነበር በዚህ ጊዜ ውስጥ መላው የኒውዚላንድ የፖሊስ ሰራዊት አባል እዛ ደርሶ ሊመለስ ይችላል ነበር ጌታዬ እንደዛ ሊሆን አይችልም አንድ ጀት ከኒውዚላንድ ተነስቶ ዙሪክ ለመድረስ የሚፈጅበት ጊዜ አፈንዝጋ ኢንስፔክተር ሸሚድ ግራጫ ቀለም ያለውን ከርዳዳ ጸጉሩን አሻሽና ይህን ሰውዬ ምን ሊያደርገው እንደሚችል ለማሰብ ሞከረ ሊሰድበው ወይም ሊከራከረው አይችልም እድል የምትከተለው ደደብ ሰው ነው እናም ሆርሉንግ በዚህ ክፍል ውስጥ ብቃት የሌላቸው ሰዎችን ይዤ መቀጠል አልችልም ሌሎቹ መርማሪዎች ኃላፊነት ሲሰጣቸው ጉዳዩን በቅርበት ለመከታተል በአስቸኳይ ወደ ተፈጸመበት ቦታ ሄደው ምርመራ ያካሂዳሉ አደጋ የደረሰ ከሆነ አምቡላንስ አስጠርተው አስከሬኑን ያነሱና ያደጋውን ሰለባ ማንነት ለማወቅ ወደ አስከሬን ምርመራ ክፍል ሲ አንባረቀበት በፍጥነት ያወራ መሆኑ ስላወቀ የግዱን ለመረጋጋት ሞከረ ባጭሩ አንድ ጥሩ መርማሪ ማድረግ ያለበትን ተግባር ያከናውናሉ አንተ ግን በደረቅ ለሊት ቢሮ ውስጥ ተጎልተ በስዊዝላንድ ውስጥ ያሉትን ከፊሉን ዝነኛ ግለሰቦች ከንቀልፋቸው ተከሰከሳለ ምን አስቤ እንደሆነ ምንም ነገር እንዳነግረኝ ባንተ የተነሳ ጣዋት በስልክ ይቅርታ አስጠይቅ ነው ያረፈድኩት ማውቅ ያለብኝ ነገሮች ሆርሉንግ አሁን ከዚህ ወጣልኝ እሺ ጌታዬ በቀብር ስነ ስርዓቱ ላይ በገኝ ችግር ይኖራል እንዴ ቀብሩ ዛሬ ጣዋት ነው ትችላለህ አሁን ሂድልኝ አመሰግናለሁ ጌታዬ እኔኮ ሂድልኝ እኮ ነው ብለ ኢንስፔክተር ሸሚድ በድጋሚ በትክክል በተንፈስ ይቻለው ከ30 ደቂቃዎች በኋላ ነበር የሲቪል መቃብር ስፍራ በሰዎች ተጨናንቋል Askariri miarfabbat, zamani allafabbat, gizufinsa, karingayna, kaamna barari tasarrasyon, bostu ballo, bita kristiyanust, hulette darzani mionu, yerofinna lijochu kubbaniya, sarratinyuchinna yisra halafiyoj, kafit lafit yallutun wambaru jizotu kammatoal. Kawala bokkul balut wambaruj lay, yamach gwaddanyoj, yakababi muhabara sabtokayojinna, gazetanyoch takammatoal. Marmari Horlung, በመጨረሻ ከተደረደሩት ወንበሮች አንዱን ይዟል. ስለሞት ይህ ምክንያታዊነት ያሰላሰለ ነበር. የሰው ልጅ በአፍ ላይ የድሜ ዘመኑ ላይ ከደረሰ በኋላ ብዙ መስራትና በህይወት መደሰት ሲችል ይሞታል. ይሄ ደግሞ ተገቢ አይደለም. ከጥቁር እንጨት የተሰራው የሬሳ ሳጥን በአበቦች ተሸፍኗል. መርማሪ ሆርሉንግ አበባና ሳጥኑ ለአላስፈላጊ ብክነት እንደሚዳረግ አሰበ. የሬሳ ሳጥኑ እንዲታሸግ ትዕዛዝ ተላልፏል. ሆርሉንግ ምክንያቱን ተረድቶታል. ቄሱ የምጽአት ቀንን መቃረብ በሚያስጠነቅቅ ድምጽ እየተናገሩ ናቸው. በህይወት ውስጥ ሞት የማይቀር ዕጣ ፈንታ ነው. ሞትን ያመጣብን ኃጢአታችን ነው. አፈርነንና ወደ አፈር እንገባለን. ማክስ ሆርሉንግ ብዙም ትኩረት አልሰጣቸውም. በቤተ ክርስቲያን ውስጥ ያሉትን ሰዎች እያጠና ነው. ሕያውነት የዘራብን ጌታ ነው. ይሄው ጌታ ደግሞ ሕይወትን ይወስድብናል. ሰዎቹ ከተቀመጡበት ተነስተው ወደ በሩ ማምራት ጀመሩ. ስብከቱ ተጠናቀቀ. ማክስ በሩ አጠገብ ቆመና አንድ ሴትና አንድ ወንድ ወደሱ ሲቀርቡ ሴቲቱ ፊት ለፊት ቆመ. ሚስል ሳቢት ሮፊያን ቺነሽ አይደል? ካንቺ ጋር ለመነጋገር ፈልጌ ነበር. መርማሪ ማክስ ኬል ሳቢት ሮፊና ክሪስ ዊሊያምስ ጋር ከቀብሩ ስፍራ ፊት ለፊት በሚገኘው የኮንዲተሪ ቡና ቤት ውስጥ ተቀምጧል. በመስኮቱ በኩል የሬሳ ሳጥኑ ግራጫ ቀለም ባለው የሬሳ መኪና ላይ ሲጫን ይታያቸዋል. ኤልሳቤት ፊቷን አዞረች. አይኖቿ ላይ መበርገጉ ያስታውቅባታል. እዚህ ድረስ ያመጣል ለምንድን ነው? ሪስ ጥያቄ ያቀረበ. ሚስ ሮፊ ለፖሊስ ቃሏን ሰጥታለች እኮ. አንተ ሚስተር ዊሊያምስን አይደል? ምን መሰለ? እኔ ላጣራቸው የምፈልጋቸው አንዳንድ ዝርዝር ጉዳዮች አሉ. ትንሽ ልታቆያቸው አትችልም እንዴ? ሚስ ሮፊ በአስቸጋሪ ጊዜ ኤልሳቤት እጇን በሪስ እጅ ላይ አሳረፈች. የምረዳቸው ነገር ካለ ችግር የለም. ፊቷን ወደ ማክስ አዞረች. መርማሪ ሆርሉንግ ልትጠይቀኝ የፈለከው ስለምንድን ነው? ማክስ ኤልሳቤትን አፍጥጦ ተመለከታትና በህይወቱ ለመጀመሪያ ጊዜ ቃላቶች አጠሩት. ማክስ ሴቶችን ከሌላ ፕላኔት እንደመጡ እንግዳ ፍጡራን ይቆጥራቸዋል. ሴቶች ከተከክለኛው አስተሳሰብ ይወጡ ምንነታቸው የማይታወቅና ከምክንያት ይልቅ በስሜት የሚነዱ ፍጥሮች ናቸው. ስሌት ያውቁም. ማክስ በአመራዊ ጉዳዮች ላይ ስለሚጠመድ ለዮሲብ ብዙም ደንታ አይሰጠውም. ይሁንና ዮሲብን ትክክለኛውን አመንኪው ያደንቃል. የበለጠ ደስታን የሚሰጡ እርስ በርስ ተገጣጥመው መቀናጀት ተግባራቸውን የሚያከናውኑ ሜካኒካዊ አካላት ናቸው. የዚህ አይነት ነገሮች ለማክስ የፍቅር ቅን ያላቸው. ማክስ ባለቀኔዎች ይህንን በግልጽ የሚታይ ታላቅ ኃይል ያለው አካል ዘንግተውታል. ስሜት ትክክለኛና የጸዳ ባለመሆኑ ኃይል የለውም. ስለዚህ አንድ የአሸዋ ቅንጣት እንኳን አያንቀሳቅስም. አመንኪዮ ግን ዓለምን ሊያንቀሳቅስ ይችላል. ማክስ አሁን ግራ የተጋባው ኤልሳቤት ስለተመቸችው ነው. ይሄ ስሜቱ ለራሱም አልተመቸውም. ማንም ሴት ከዚህ በፊት ይህንን አይነት ስሜት አሳድራበት አታውቅም. እንደ ሌሎቹ ሴቶች የሱን አስቀያሚነትና አስቂኝ ቁመቱን እያሰበች አትመስልም. ትኩረቱን ለማሰባሰብ እንዲችል አይኖቹን ከአይኖቿ ለማራቅ ሞከረ. ሚስ ሮፊ ለሊት ስራ የመስራት ልምድ አለሽ እንዴ? አብዛኛውን ጊዜ ለሊት እሰራለሁ አለችው ኤልሳቤት. እስከ ስንት ሰዓት? እንደ ሁኔታው ይለያያል. አንዳንዴ እስከ ምሽቱ 4 ሰዓት ድረስ ቆያለሁ. አንዳንዴ ደግሞ እስከ እኩለ ሌሊት ከዚያም በላይ ቆያለሁ. ይሄ ልማድሽ በዙሪያሽ ባሉ ሰዎች ዘንድ ይታወቃል ማለት ነው? ይመስለኛል አለችው ግራ ተጋብታ አተኩራ እየተመለከተችው. አሳንስሩ በተከሰከሰበት ዕለት ለሊት አንቺ ሚስተር ዊሊያምስና ኬት ለሊቱን አብራችሁ ሰሩ ነበር አይደል? አዎ። ይሁንና ከስራ ስትወጡ አንድ ላይ አልነበራችሁ። እኔ ቀድሜ ወጣሁት ቀጠሮ ነበረኝ። አለሪስ ማክስ ለተወሰነ ጊዜ እሱን ሲያጠነው ቆየና እንደገና ፊቱን ወደ ኤልሳቤት አዞረ። ሚስተር ዊሊያምስ ከቢሮ ከወጣ በኋላ እናንተ ለምን ያህል ጊዜ ቆያችሁ? ለአንድ ሰዓት ያህል ቆየን ይመስለኛል። አንቺና ኬት ከቢሮ ስትወጡ አብራችሁ ነበራችሁ? አዎ፣ ኮታችንን ይዘን ወደ ኮሪደሩ ሄድን። ኤልሳቤት ድምጿ ተርገበገበ። አሳንሱሩ ቆሞ እየጠበቀን ነበር። አሳንሱሩ በልዩ ትዕዛዝ የተሰራ ፈጣን ሊፍት ነው። ከዚያ በኋላስ ምን ተፈጠረ? ሁለታችንም አሳንሱር ውስጥ ገባን። ከዚያም የቢሮ ስልክ ሲጮህ ኬተርሊንግ እኔ አነጋግራለሁ ብላ ልትወጣ ስትል እኔ ውጪ ስልክ እየጠበኩ ስለነበረ እኔ እንደማነሳው ነገርኳት። ኤልሳቤት አይኖቿ እንባ ቀረው ንግግሯን አቆመች። ከዚያ እኔ ካሳንሱር ወጣው ልጠብቅሽ ወይ ብላ ጠይቃኝ ነበር። እኔ ግን እንድትሄድ ነገርኳት። ከዚያም የምድር ቤቱን ቁልፍ ስትጫነው እኔ ወደ ቢሮ መመለስ ጀመርኩኝ። በሩን እየከፈትኩ ያለው የጮት ድምጽ ሰማውና ከዚያ ለመቀጠል አልቻለችም። ሪስ ፊቱ በረዴት ተቆር ወደ ማክስ ወርሉንግ ዞረ። በቃ ይሄን ሁሉ የምትጠይቃት ለምን እንደሆነ ልትነግረኝ ፍቃደኛ ነህ? ማክስ የግድያ ወንጀል ስለተፈጸመ መሆኑን ሊነግረው አስቦቶ አንድ ሰው ኤልሳቤትን ለመግደር ሞክሯል። ማክስ ትኩረቱን አሰባስቦ ባለፉት 45 ሰዓታት ስለ ሩፊና ልጆቹ ኩባንያ ያወቃቸውን ነገሮች ለማስታወስ ሞከረ። ኩባንያው በሕግ ተከሶ ብዙ መጠን ያለው ካሳ እንዲከፍል ተወስኖበታል። ስሙ ክፉኛ ስለጠፋ በርካታ ደንበኞቹን ያጣ ነው። በዚህ ላይ ብዙ ገንዘብ ከባንክ ተበድሮ እዳውስ በመዘፈቁ ባለባንኮች ገንዘባቸውን ለማግኘት እየተቆነጠነጡ ይገኛሉ። ኩባንያው በለውጥ ላይ ነው። የኩባንያውን ብዙን አክሲዮኖች ልጁ ኤልሳቤት ወርሳለች። ይሁንና እሷም ብትሆን ሳርዲናውስ በደረሰባት የመኪና አደጋ ልትሞት ነበር። አሁን በቅርቡ መደበኛ ፍተሻ ተደርጎለት መስፈርቱን አሟልቶ የነበረው አሳንሱር ተከስክሶ ለጥቂት ከሞድናለች። አሰቃቂ ጨዋታ የያዘ አንድ ሰው አለ። መርማሪ ማክስ ወርሉንግ ሌላ ጊዜ ቢሆን ኖሮ በተደሰተ ነበር። ምክንያቱም የሚተረተር የተመዘዘ ክር አግኝቷል። ነገር ግን አሁን ኤልሳቤትን በማወቁ ከዚህ በኋላ በስም የሚያውቃት ሴት ብቻ ሳትሆን ሂሳባዊ እንቆቅልሽ ትሆንበታለች። ኤልሳቤት አንድ የሆነ የተለየ ነገር አላት። ማክስ እሷን የመጠበቅና የመታደግ ስሜት አደረበት። ይሄን ሁሉ ጥያቄ ለምን መጠየቅ እንደፈለክ ማክስ ልብ ብሎ ተመለከተውና በግዴለሽነት ሚስተር ዊሊያምስ ይሄ ተለመደ የፖሊስ አሰራር አለውና ከተቀመጠበት ተነሳ። ይቅርታ አድርጉልኝ። አሁን ማክስ አንድ በጣም አስቸኳይ የሆነ ስራ አለበት።